በስሩ 40 ሺህ መምህራን ያቀፈው የዩኒቨርሲቲዎች መምህራን ማህበር ለፋሽስቱ ቡድን ተቋማት በጻፈው ደብዳቤ ከደሞዝና ከሌሎች ተያያዥ ጉዳዮች አንጻር እየደረሰባቸው ያለውን አስተዳደራዊ በደሎች ይቀረፍላቸው ዘንድ የመብት ጥያቄዎችን ማቅረቡን ገልጸው የሚመለከተው አካል እስከ መስከረም 1 ቀን 2015 ዓ.ም ለጥያቄዎቹ መልስ የማይሰጥ ከሆነ መምህራኖቹ የራሳቸውን እርምጃ እንደሚወስዱ አስጠነቀቁ ሲል አዲስ ስታንዳርድ ዘገበ። የዩኒቨርሲቲ መምህራን ማህበር ስራ አስፈጻሚ ኮሚቴ ለፋሽስቱ የአብይ ቡድን ትምህርት ሚኒስተር በጻፉት ደብዳቤ የደረሰባቸው የአስተዳደር በደሎችና ቅሬታዎችን በዝርዝር አስፍሯል። የመጀመሪያ ለዩኒቨርሲቲ አካዳሚክና ቴክኒካል ረዳቶች የተሰራውን አዲስ የስራ ደረጃ ማሻሻያ GIG በተመለከተ ከጠቅላይ ትምህርት መምህራን አንጻር ሲታይ ተገቢ ነው ተብሎ ሊታመን የማይችል መሆኑና የወጣው የደሞዝ ስኬል ደንብ በዩኒቨርሲቲ ተፈጻሚ ባለመደረጉ ቅሬታ ተሰምቶናል ብለዋል። ማህበሩ የፋሽስቱ ቡድን ተባባሪ ተቋም ትምህርት ሚኒስተር ጥያቄዎቹን ተቀብሎ አግባብነት ያለው ምላሽ የማይሰጥ ከሆነ በቀጣይ መብቶችን ለማስከበር ስራ ማቆሙን ጨምሮ አስፈላጊውን ህጋዊ እርምጃዎችን እንደሚወስዱ ማስጠንቀቂያ መስጠታቸው አዲስ ስታንዳርድ በዘገባው አመላክቷል። የማህበሩ ፕሬዝዳንት ለማረጋገጫ ደብዳቤው ለአዲስ ስታንዳርድ መላኩን ማሳወቃቸው ያመላከተው ዘገባው ዩኒቨርሲቲዎች መምህራን አሁን ላይ የሚከፈላቸው ደሞዝ ኑሮ በአግባቡ ለመምራት የሚያስችል አለመሆኑንና በተደረገው የጂአይጂ ጥናት መሰረት አግባብነት ያለው የደሞዝ ማስተካከያ ይደረጋል የሚል የጋራ መግባባት ላይ ተደርሶ ነበር። ነገር ግን የፋሽስቱ ቡድን ተባባሪ ትምህርት ሚኒስተር ቃሉን ሳያከብር ያስተላለፈው ውሳኔ የከፍተኛ የትምህርት ተቋማት መምህራን እጅጉን አስከፍቷል። መምህሩ ኑሮውን ሊያሸንፍበት የሚችል የደረጃ ማሻሻያ ለማድረግ የሚያስችል በጀት ለመመደብ ዳተኝነት ያሳየ ፋሽስቱ የአብይ ቡድን በተዘዋዋሪ በመምህራን የአእምሮ ነጻነትና ተነሻሽነት ማጣት፣ የተሻለ ክፍያ ፍለጋ፣ ልምድ ያላቸው መምህራን ከስራ መልቀቅና በተያያዥ ምክንያቶች ሊፈጠር በሚችለው የትምህርት ጥራት መዳከም ገልጾ ፋሽስቱ ቡድን ለመምህራን ያለውን የተንሸዋረረ አመለካከት የማያስተካክል ከሆነና የተቋማቱ መምህራን በተመሳሳይ ደሞዝ ለማሰራት የተሰበ ከሆነ በቅርብ ጊዜ ደካማ ተቋማት ወደ መሆን ይሸጋገራሉ ሲል አክሏል። አዲስ ስታንዳርድ ያነጋገራቸው መምህራን ቅሬታዎቻችን ተሰሚነትና መፍትሄ ስላላገኙ በሁሉም ዩኒቨርሲቲዎች መምህራን ከመስከረም 1 ቀን 2015 ዓ.ም ጀምሮ የዩኒቨርሲቲ እንቅስቃሴዎች ይሁን የመማር ማስተማር ሂደት ላይ የማይሳተፉ መሆናቸው አሳውቀዋል ሲል ነው የዘገበው አዲስ ስታንዳርድ።